ሰላም ሰላም የቻናሌ ቤተሰቦች እንዴት ከረማችሁ በእያላችሁበት ሰላማችሁ ይብዛ ዛሬም ሌላ አዲስ ቪዲዮ ይዤላችሁ መጥቻለሁ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ እዚህ ጋር እንግዲህ በመጀመሪያ ቀይ ሽንኩርትና ቃሪያ አለኝ እሱን ከትፍ ያዘጋጃለሁ እንደዚህ ቆንጆ አርገንን ከተፋለን ሞቅ ያለ መጥበሻ ላይ ዘይት አለኝ ዘይት አድርጌያለሁ እንደዚህ ቆንጆ አድርገን ሽንኩርታችንን ጠብሳለን ሽንኩርትና ዝንጅብል መጨመር እንዳትረሱ እዚህ ጋር ለብቻው ቀመሜ የጠበስኩት የተፈጨ ስጋ ነበረኝ እሱን ጨምሬያለሁ ቃሪያ እንደዚህ ምንም ውሃ ሳይኖረው በደረቁ እንደዚህ ጥብስ እናደርጋለን ጨው ዛሬ እንግዲህ የምንሰራው አርቲቾክ ይባላል እኔ ከአረቦች ሱቅ ነው የገዛሁት ሱፐር ስቶርም የተለያየ ቦታ ይኖራል ብዬ ገምታለሁ ይኖራል በጣም አሪፍ ነገር ነው እሱ ነው ዛሬ አብረን የምንሰራው ይሄንን ይመስላል ውስጡ ይሄንን ይመስላል ይሄንን በደንብ አድርጌ በትንሽ ውሃ አቀቀለዋለሁ ውሃውን መጨረሻ በኋላ ላይ ስለምፈልገው ውሃው መብዛት የለበትም አርቲቾኩም በጣም መብሰል የለበትም ከበሰለ ስለሚፈርስ የሆነ በጣም መብሰል የለበትም ሎሚ እጨምራለሁ ከለሩ እንዳይጠቁርብኝ ትንሽ ቅቤ እናደርጋለን ድስት ላይ አሁን እዚህ ጋር ሶስ እንሰራለታለን ማለት ነው ቅቤው እንደዚህ ቀልጧል ትንሽ የገበታ ቂቤ በሽሜል እንሰራለታለን ቀጥዬ አንድ ሁለት ማንኪያ ዱቄት አደርጋለሁ አሁን ዱቄቱን በቂቤው ነው መጥበስ ያለብን ቂቤው ዱቄቱ ጥሬ ስለሆነ ትንሽ መጠበስ አለበት መብሰል አለበት ቀጥለን ወተት እንጨምራለን ትንሽ ግማሽ ብርጭቆ የሚሆን ወተት ከዛ እንዳይጓጉልብን በደንብ አድርገን ማማሰል ነው አሁን እዚህ ጋር የምንጠቀመው አርቲቾኩን የቀቀልንበትን ውሃ ነው የሱ ቴስት ስለሚኖረው በጣም አሪፍ ነው ለዚህ ነው ውሃውን ማብዛት የለብንም ያልኩት ቅድም እንዳይገነፍልብን እየጠበቅን ወተት ስላለው ቶሎ ይገነፍላል እየጠበቅን እንደዚህ በደም ትክትክ እናደርገውና እኔ እዚህ ጋር ትንሽዬ ኮረሪማ ጨምሬያለሁ የተፈጨ ኮረሪማ
እናንተ ሌላ የምትወዱት ነገር ካለ መጨመር ትችላላችሁ። ብላክ ፔፐር፣ ጨው እንደዚህ ጨምራለሁ። በዱቄትና በወተት የሚሰሩ በሽሜል ነገሮች ኮረሪማ ሲደረግበት ደስ የሚል ቴስት አለው። እዚህ ጋር ሲሲሚ ሲድ ትንሽ ሞቅ አድርጋለሁ። እኔ ዛሬ የምጠቀመው ሲሲሚ ሲድ ነው። እነሱ ሲሰሩት ግን የሚጠቀሙት በአረብኛ ስኖበር የሚባለው ነትስ ነው። እሱ በጣም አሪፍ ነው። ስለሌለኝ በሲሲሚ ሲድ ተክቻለሁ ማለት ነው። አሁን እንደዚህ አርቲቾኩን የምናበስልበት እቃ ላይ እናደርጋለን። እኔ በጣም ትንሽ ስለምሰራ ትልቅ እቃ ላይ ስለሆነ ያው አልሞላም እና በትንሽ እቃ አድርጋችሁ መስራት ወይ ደግሞ በትልቅ እቃም ከሆነ እቃውን መሙላት አለበት አርቲቾኩ በደንብ እንዲቀመጥልን። ይሄ ግን እቃው ስለበዛበት እየተንጋደደ ነው። ግን ያው ለማሳየት ያህል ስለሆነ ይበቃል። ቀደም በሽንኩርት የጠበስነውን ስጋ እንደዚህ እንሞላቸዋለን። እንደዚህ ሁሉንም ከሞላን በኋላ ቀጥለን የምንጨምረው ሶሱን ነው ማለት ነው። ሁሉንም እንደዚህ ቀስ ብለን እንጨምራለን። ይህንን ይመስላል። አሁን ኦቭን ውስጥ አስገብቼ ትንሽ አበስለዋለሁ። ብዙ አይደለም። አሁንም ትንሽ ሶሱን ላዩ ላይ አደርግና መልሼ ኦቭን ውስጥ ከተዋለሁ። አሁን ከላይ መሸፈን አለብን ስጋውን እንዳያደርቅብን። ሶሱን ከላይ እናደርግና ሸፍነን ድጋሚ ትንሽ ኦቭን ውስጥ እናስገባዋለን። እና ሲሲሚ ሲዱን ቀድም የታመሰውን ሲሲሚ ሲድ እንደዚህ ከላይ እናደርግበታለን። የኮሪያንደር ቅጠል፣ ሌሎችም የምትፈልጓቸው ነገሮች ካሉ እንደዚህ ከላይ አድርጋችሁ ለአንድ ለአምስት ደቂቃ መልሰን እንከተዋለን። መልሼ ከከተትኩት በኋላ እንደዚህ ቆንጆ ሆኖ ብራውን ነገር ሆኖ በስሏል። ይህንን ይመስላል። እናንተም እንደዚህ እየሰራችሁ ሞክሩት። የተለያዩ ነገሮችን መሞከር ጥሩ ነው። ምግብን ቴስት ማድረግ በጣም ነው ደስ የሚለው። የተለያዩ ነገሮችን መሞከር አሪፍ ነው። ይህንን ይመስላል የዛሬው ስራችን። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ ስራ በድጋሚ እግዚአብሔር ፈቅዶ እስከምንገናኝ ሰላም ሁኑ።